አሁን እንግዲህ የመጣውስ ቤተል የምትባል አንድ ስከዛ ስፍራን የመጣውት ቤተል ተልኮ ለትውልድ ስመጣ ግን አመጣጤ በጣም ይገርም ነበር። አንድ ትንሽ የሱቅ በቤተል አካባቢ አንድ ሱቅ ነበረችኝ። ትንሽ የሱቅ እዛ ነግድ ነበረ። ክርስቲያን ነኝ ግን ግራ የተጋባው ፈሪ በራስ መተማመን የሌለኝ ዝም ብዬ ብቻ ቸርች የመመላለስ አይነት ሴት ነበርኩኝ ማለት ነው። እና በዛች ሱቅ የልብስ ሱቅ ነበረችኝ አንድ ተስፋ የሚባል አሁን በተልኮ ለትውልድ ፓስተር የሆነ ሰው ባህር ዳር ደላላ ነበረ። እሱ ከእንትን ከቤት የሚደልል ምናምን ነበረ እና እንተዋወቅ ነበር። አጋጣሚ ድሮ ሰፈራችን አንድ ላይ ነበር እና ሲያየ እንዴ ሰፈር ነሽ እንዴ ምናምን ብሎ መምጣት ጀመረ ማለት ነው። ከዛን ይመጣል ይመላለሳል። ክርስቲያን መሆኔን ነገርኩት። እሱም እንደዛ እና በሚመጣበት ጊዜ ሁሉ በጣም የሚደንቅ ነገር ነው የሚናገረው። ሲመጣ ስለ ነፍስ ነው የሚያወራው፣ ስለ አእምሮ ነው የሚያወራው እና የሚያወራቸው ነገር ሁሉ ልዩ ናቸው። እና እንዲህ ምንድን ነው ላለው እንዲህ ነው ይለኛል። ስለ ነፍስ ነው፣ ነፍስሽን ጠብቂ፣ የነፍስ ክፍል እንዲህ ነው። በቃ ዝም ብሎ ስለ ነፍስ አእምሮ ነው የሚናገረው። እና እኔ ደግሞ እንደዚህ አይነት እንትን ሰምቼ አላቅም እና ገረመኝ በጣም። እና መስማት ሁልጊዜ መፈለግ ጀመርኩኝ። ሰማለሁ። ከዛ የት ቸርች ነህ አንተ አልኩት። ከዛን ተልኮ ለትውልድ አለኝ። ተልኮ ለትውልድ ትዝ ይለኛል፣ የመግባት አመት የሚል የሆነ አንድ ሰውዬ ሻንጣ ይዞ እንደዚህ የሄደ አይነት ነገር የዛሬ 9 አመት ምናምን ይሆናል። እና ትራክት ለዛ ፕሮግራም ትራክት እንትን የሚባልበት ነበር። ትራክቱን ወስጄ እዚህ ኮንፈረንስ ላይ ነይ ምናምን አለኝ። ስለኝ እሺ ይላለሁ፣ ግን ለመምጣት እንትን አላደረግም። በቃ ያለሁበት በቃ ምንድን ነው ከቸርቹ ከዛ ከነበርኩበት ቦታ ላይ እንትን ማለት አልፈልግም። ደግሞም ትምህርቱን ደግሞ ስሰማ ደግሞ እሱ የሚናገረው ነገር ስሰማ ደግሞ መስማት ደግሞ እፈልጋለሁ። ከዛን በእንደዚህ አይነት ሁኔታ ያለ በቃ እሺ እዛ ቄራ ማትመጭ ከሆነ አሁን ቤት ለቤት ጀምረናል በቤት ላለኝ እሺ ብዬ ትንሽ የቤት ነገር ነች። ትንሽ በጣም ጠባብ ሳሚ የሚባል በህይወት የለም አሁን። ከሱ ቤት ወጥተው የሆነች ትንሽ ክፍል ተከራይተው እዛ ጸሎት ጀምረው ነበር እና ከቄራ እየመጡ ሰዎች ያገለግላሉ ነቢይት ዩዲት እንደዚህ እና ሄድኩኝ። ሄጄ ስሰማ እውነትም በቃ በጣም ለየት ያለ ነገር ነው። ትምህርቱ እንዴት ነው ምናምን አላቅም። በቃ ምንም አይነት ነገር አዲስ ሆነብኝ። እፈልገዋለሁ እንደገና ደግሞ መልሼ ከቸርች እዛ ካለሁበትም መውጣት አልፈለግኩ እና መካፈል ጀመርኩኝ። በዛ እየተካፈልኩኝ ከዛ መጨረሻ ላይ አንድ ቀን እስኪ ሐዋርያው ዘላለም ጋዛ ቄራ ገነት ሆቴል ነበረ ብሎ ጋበዙኝ። የረሳሁት ሌሎችም ልጆች ነበሩ፣ አንድ ሁለት ልጆች ነበሩ በተልእኮ ለትውልድ እና ያወራሉ። መጽሔት ደግሞ የምትነበብ ጋዜጣ ነገር ይዘው ይመጣሉ። ዛሬ ተማር ነው ይላሉ። ሱቄ ናቸው። እሱም ባለ ሌሎቹም ባለ ሱቅ አሉ ከኔ ጎን ና ያወራሉ እና ጓጉቼ በቃ አሁን ዛሬ ሲሄዳሉ አልኩኝ እና ገነት ሆቴል በነበረው ማለት ነው። ከዛን ሄድኩኝ አይረሳኝም። እና ሲሄጄ በቃ የጠበቅኩት ቆንጆ ወንበር ያለበት ቸርች ምናምን ከትምህርቱ እንትን የጠበቅኩት ትልቅ ነገር ነው። በቃ እንትን ያልኩት የነበረው እና ዝም ብዬ ተካፍዬ በጣም ደስ ብሎኝ ሐዋርያው ዘላለምን አይቼው ምናምን ተመለስኩኝ ማለት ነው። ከዛ እንደገና ኑሮ የቀጠልኩኝ በቃ በዛ ሁኔታ እያለው ከዛን ያቺ የቤት ለቤት ህብረት መሄድ ጀመርኩኝ። በቃ ለመዛ ላይ ቅርቢም ስለሆነች ቤት ላለችው እና እየሄድኩኝ እየተማርኩ ወዲያውኑ ቸርች ያዙና ቤተል ላይ አደባባዩ ላይ ቤተ ክርስቲያን ተመሰረተች ማለት ነው። ድርሻዬ ነበረ ነቢይ ድርሻዬ፣ ከዛን ፓስተር ጆሲ ነበሩ ማለት ነው። ከዛም በኋላ ነው በቃ ትክክለኛ የቀጠለው የኔ እንትን ማለት ነው። ከዛ ፓስተር ጆሲን አእምሮ ማደስ የሚል ትምህርትን ጀመረ። ሲጀምር መጀመሪያ አልመጣሁም ነበረ፣ በደንብ እንትን አላልኩም ነበር እና ተስፋዬ ባህር ዳር ያለው ይህን ትምህርት መማር አለብሽ ይለኛል። እሺ ብዬ ትምህርቱን ጀመርኩ። የአእምሮ ማደስ የእውነት ነው ምለው፣ ከትምህርቱን ከጀመርኩ ጀምሮ በቃ ሌላ ሰው ሆንኩኝ። አእምሮ መታደስ ቲ አልኩ። በቃ በጣም ገረመኝ። ደስ አይነት ትምህርት አለ እንዲ ያልኩኝ እና እዛ ቸርች ሄዳለሁ። እንደውም ይስቁብኝ ነበረ፣ እናት ቸርችሽ እሁድ ነሽ እንደስ ይሉኝ ነበር። እና
በጣም የሚገርም አስተማሪ ነው ፓስተር ጆሲ። በዚህ አጋጣሚ በጣም ነው ተማርኩት እና ሲሪስ ተማርኩኝ። የእውነቴን ነው ግማሽ ላይ እንደሆነ ትምህርቱ ሌላ ሰው ሆንኩኝ እኔ። ፍርሃት የሚባለውን ጣልኩኝ፣ በራስ መተማመኔ፣ ድፍረቴን። እውነት ለመናገር ሱቄን ሁላ ዘጋው፣ ሱቄን ዘጋው በቃ መማር አለብኝ ብዬ። የእውነት ለዚች ለትንሽ ብር ምናምን ብዬ እስካሁን ድረስ ያላገኘሁት ነገር እዚህ ካለ እኔ በቃ መማር አለብኝ ብዬ ወስኜ እንትን አልኩኝ። ሲያስተምረኝ በጣም ቤዝ አድርጎ ነው ያስተማረኝ። እውነት ከዚህ ከአእምሮ መታደስም ውጪ ምን አይነት አመለካከት እንዲኖረኝ በጣም ሰርቶኛል፣ ፓስተር ጆሲ ማለት ነው። ሰው አይቼ ጉባኤ የሚመስለኝ እኔ ድሮ ብዙ ሰው ካለ ኪቦርድ ካለ ምናምን ካለ ዘማሪ ካለ ምናምን ነው የለመድኩት የነበረው እኔ። በዛ ስፍራ ግን እንደ አዲስነቷ ቸርቿ ባዶ እንኳን ቢሆን ነፍሴ በቃ ከመንጠንከሯ የተነሳ የሰው ጉዳይ አይደለም፣ በቃ የእግዚአብሔር ጉዳይ ነው። በቃ መንፈስ እንደሚገኝ ነው ማምነው። በቃ እግዚአብሔር ያየኛል ብዬ ነው እንትን ማደርገው። ወዲያውኑ ወደ አገልግሎት ገባሁኝ፣ አሸር ሆንኩኝ። አገልግሎት ገባሁ። ከዛን ሳገለግል ራሱ በጣም ነው የሚገርመኝ። እኔ ነኝ ሌላ ሰው ነው እስክል ድረስ ማለት ነው። በቃ ማንም ሳይመጣ ነው የምመጣው፣ ቆምት ዶኜ ማለት ነው። በቃ ትምህርቱን ወደዋለሁ፣ የምሰማው ነገርን በቃ እንትን አላደርግም እና በዛን ወቅት እንደዛ ግራ የተጋባ ሆኜ ማለት ነው። በራስ መተማመን የሌለኝ የሆነ ምንም እውቀት የሌለኝ አይነት ሰው ሆኜ መጥቼ እንደ መጽሐፍ ልጽፍ ሁሉ በዚህ መጽሐፍ ላይ እንደውም በኋላ አስነብብሃለሁ፣ አእምሮ መታደስ የሚል ነገር የራሴ እንደ መናባነብ እና እንትን እንደ መጽሐፍ ነገር ጻፍኩኝ፣ ለፓስተሩ አሳይቼዋለሁ እና ይህ እንዴት እንደተለወጥኩኝ ይዤው የመጣው ከቤተሰብ ከአካባቢ ከብዙ ነገር ይዤ የመጣሁትን ነገር እንዴት እንደጣልኩት ብዙ ነገር ብዙ ኮተት እኔ ውስጥ ነበረ ማለት ነው። እና እሱን እንዴት እንደጣልኩኝ እና በቃ መጽሐፍ ልጽፍ በቃ ምናምን ኮሚትድ ነኝ ምናምን በቃ የሚገረም ማንነት ኖሪ ሰው ሁላ እስኪገረም ባለቤት እስኪገረም ቤተሰቦች እስኪገረሙ ድረስ እና በቃ ጸንቼ በዛ ስፍራ ላይ እንትን አደረግኩኝ። በቃ በዛ እንትን ነው እንደዛ ነው አመጣጤና የቀጠልኩት። በጣም ትልቅ እድገት ነው እንጂ ያለው እኔ ራሱ ሰዎቹ ላይ ራሱ ያለው ለውጥን እኮ በጣም ነው የሚገርመኝ። አሁን የጠራኝ ሰው ራሱ አንድ ደላላ ነበረ፣ በዛች ቤተሰቦቹን የሚያስተዳድር ነበረ። እዛ ስፍራ ላይ ሆኖ ግን ወንጌልን የሚሰራ ይገርመኝ ነበረ፣ በጣም ጥንካሬው ማለት ነው። የእሱ ራሱ መቀየር እኮ አንድ ትልቅ ለውጥ እኮ ነው። ሌላ ሰው ሆኖ ፓስተር ሆኖ እግዚአብሔር እየተጠቀመበት ያለን ሰው ይሄ ራሱ ትልቅ ማሳያ ነው የምለው እኔ። በእንደዚህ በሌላው ነገር በጣም ብዙ እንትን አለ። ከቤት ለቤት የነበረች ህብረት እንደገና ቸርች ሆና ተመልሶ ደግሞ እንደገና አደረጃጀት ተደርጎ ቲሞች ተፈጥረው ትልቅ አቅም ያላት ቤተ ክርስቲያን እንድትሆን በአዲስ አበባ ቤተል ትልቅ አቅም ያላት በጣም ብዙ ነገር እየሰራች ያለች ቤተ ክርስቲያን ናት። እንግዲህ እኔ ያየኋት በአግዳሚ ወንበር ተቀምጠን ነበረ የምንማረው እና እኔ ለዛውም ትምህርቱን ያዘኝ ምቾት ከነበረበት ቤተ ክርስቲያን ስለሆነ የመጣሁት እዛ ስፍራ ላይ። እንደውም የሚያስቀምጥ ነገር የለውም። ብርድ ዝናብ አካባቢ ነበር አጋጣሚ ሄድኩት። አግዳሚ ወንበር ነው፣ ምንም ደስ የማይል ነገር፣ ዘማሪ ኪቦርድ የለም ምን የለም። ወዲያውኑ ወደ ኪቦርድ መግዛት መጡ ፓስተሮቹ። እንደገና ቲሞች ላይ መስራት ትምህርት ላይ አተኮሩ እና በጣም ብዙ ሰዎች እንዲህ በጣም የኔ ራሱ ትልቅ ምስክርነት እኮ ነው። በእውነት ነው ምን አይነት ሰው እንደነበርኩ ማለት ነው። ግን በዛ ስፍራ ላይ ደግሞ የነበሩ ሰዎች ቢመሰክሩ ደግሞ በጣም ደስ ይለኛል። እንዴት አርጋ ቸርቿ እንዴት እንትን እንዳደረገች ሰዎች እየበዙ መጡ። ስፍራችንን ኪቦርድ ገዛን፣ ወንበሮች መቀመጫዎቹን ገዛን። ያለምንም እንትን ቸርች ራሷን የቤት ክራዋን እየከፈለች መቆም ችላለች። ከዛ ባሻገር ደግሞ ትልቅ በገንዘብ በፋይናንስ በኩል ስርዓት ያለው አካሄድ እውነቴ ነው። እኔ አሸር ነኝ፣ እኔ ገንዘብ ቆጥራለሁ። ፈርመን ነው እንትን የምናደርገው፣ ከቆጠርም በኋላ የምናስረክበው ለፋይናንሷ ማለት ነው። ስማችን ላይ ፈርመን እንትናችን ላይ ፈርመን ነው የምንሰጠው። በጣም አደረጃጀት በጣም የሚገርም መስሪያ ቤት ነው የሚመስለው፣ እንትን አይመስልም፣ ቸርች አይመስልም ያለው እንትን የነበረው እንትን እና በጣም ይገርመኛል። ቲሞቹ ራሱ ቲሞች ውስጥ ሊደራሉ ሊደሮቹ የመቀባበል
እንትኑ በጣም ነው እንትን የሚያደርገኝና ከዛም በኋላ ቀራም ደሞ ወደዛ ሽፍት አድርጌ ደሞ በሄድኩበት ጊዜ ደሞ የበለጠ ደሞ ከፍ ያለ ትልቅ የሆነ ለውጦችን አይቻለሁ። ተራ የተባሉ ሰዎች ዝም ብሎ ነጋዴ የነበሩ ሰዎች ተምረው ትልቅ የእግዚአብሔር ሰዎች ሲሆኑ አይቻለሁ። ብዙ ነገሮች ደሞ በቸርቹ ላይ ቀን በቀን እየተቀየረ ብዙ ነገሮች እየተቀየሩ ትምርቱ ራሱ የሚያደርገ ነገሮችን ራሱ ይቀየራል። ትምርቱ ራሱ እንድትቀየር ነው የሚያደርገ እና እኔ በጣም ብዙ ነገሮችን ተቀይረው ነው እንግዲህ ያየሁት። እሺ በመጀመሪያ እዛ ቤተ ለያለውኝ ቀድም እንደነገርኩ አሻር ነበርኩኝ በአሻር ነበር ማገለግለው። ከዛም በኋላ ግን ሰዎችን ለሚያዝና እንዳልከው ነው በጣም ፈጣን ነው እንትኔ። አሁን ይሄ ሰው ጉዳይ አይደለም አሁን ያደረኩት ለትምርቱ ሲገባኝ ቀድም ጻፍኩት ያልኩ ነገር ላይ በጣም የሚገርም ነገር አለ። ትምርቱ ሲገባኝ የእግዚአብሔር ቤት ነውና የእግዚአብሔር ስራ ነው ብዬ ነው እንትን ማደርገውና እዛ ቦታ ላይ ክፍል እንዳለኝና በዛ ክፍል አንድ ነገር ማድረግ እንደለብኝ ለራሴ እንትን አልኩኝ። ትላንትና እንደው ይሄን ቃለ መጠይቅ እንደምጠየቅ እንትሳደርግ ስሞች ሁሉ የጻፍኩት ስሞችን አገኘው ሰዎችን ከሌ ብዬ በመዝገብ እዛ ቸርች ውስጥና እንድንሰባሰብ የማድረግ አይነት ነገር አድርጌ እንደ ተግባራይ ክርስትና የሚመስል ሰዎችን መጎብኘት ምናምን ውስጥ ገባው። ደሞ ሊደር ሆንኩ ደሞ ወዲያውኑ ሊደር ተደረኩ የአሻሩ። ከዛን በሌላ በትርፍ ሰዓቴ ደግሞ እንደገና እንትን አድርግ ነበረ የተግባራዊ ክርስትና ማለት ድሆችን ማብላት። የሚገርም ድሆችን በየቤተ ክርስቲያን ምናምን እየሄድን ስም አንዱ እንድም ነበረ አክሊሉ የሚባል ከሱ ጋር እንዲህ እንደ ሰርግ መጥሪያ ሁሉ እያደረግን ጥቅስ እንትን እያደረግን ምስኪኖችን ለሚመገቡት አድርገን ወጥ ሰርተን ምን ብለን በጣም አንድ 30 40 የሚሆኑ ልብስ አሰባስቤ በቪዲዮ የታገሰ በፎቶ የታገሰ አለ። እንደዛ ማድረግ ጀመርኩኝ። እዛ ተግባራዊ ክርስትና ውስጥ ገባሁኝ ማለት ነው። እና በዛ አገልግሎት ነው የነበርኩት በቤተል። እንደገና ደግሞ ወደ ቄራ ቤት ገዝቼ ወደ ሌላ ቦታ ስሄድ ቄራ ቤተልም እያለሁኝ ቄራ በጣም እሄዳለሁኝ ያሉት ፕሮግራሞችን ሁሉ ካፈላለሁ። ከቡልጋሪያ ያሉ እሄድ ነበርና በዛ በቡልጋሪያ አልጀመርኩም ነበር አገልግሎት። ልክ ወደ ከቡልጋሪያ ወደ ቄራ ሽፍት ስናደርግ እንደገና ተመልሼ ወደ አገልግሎት ገባ። በነቢያት አገልግሎት እንትን አደረኩኝ። ነብይት በመታደርገው ፕሮግራሞች ካፈል ነበር የኃይል አገልግሎት። በዛ ደግሞ በነቢያት አገልግሎት ያገለገልኩ ነበር። አሁን የጸሎት ፕሮግራም መሪዎች ነኝ አይደል? ሌላ ስፍራ ላይም ሰራለሁ። ምሰራው ስለተመደብኩ ምናምን አይደለም፣ የቤቴነት ስሜት አለኝ። ምክንያቱም እኔ በዚህ ራይ በጣም ብዙ ነገር ተጠቅሜያለሁ። ማንነቴን የተሰራው ትልቅ ነገር ስለሆነ እንትን አላደርግም። ይሄ ነው የምለው ነገር የለም። ሁለገብ ነገር ውስጥ ነው እንትን ማደርገውና አሁንም በጸሎት ፕሮግራም ልምራ እንጂ ሌሎችም ነገር ላይ ዝም አልልም፣ ሰራለሁኝ ማለት ነው። የሚገርመው ይሄን ሁሉ በርደን እኮ ታች ያሉ ሰዎች ናቸው የሚሰሩት። አሁን ታች ያለ አይታየም። ለምሳሌ አሸር የሚያደርገው ነገር አይታየም። አሁን በቄራ በተልኩ ለትውልድ አሸር ምን እንደሚሰራ ልብስ ለብሰው ሲያስተናግዱ ብቻ ነው ሰዎች የሚያዩ። ከዛ በፊት ግን የሚያደርጉት ነገር እነሱ ባይኖሩ ራሱ ፕሮግራሙ ልክ አይመጣም። እንደ አሸር በጣም የሚገርመኝ የለም በእውነት በጣም ነው የሚገርሙት ልባቸው። ለምሳሌ ኮንፈረንስ እንኳን ሲደረግ 25ኛው አሁን እንደዚህ እንደ 25ኛው አመት በአመት የምናደርገውን ዝግጅት ከቸርች እንኳን ገንዘብ ሳይጠይቁ ልብስ ያሰፋሉ። ከቸርች ሳይጠይቁ ዩኒፎርም አንድ አይነት አይታችሁ ከሆነ እንግዲህ በእንትን መቃል እንደዛ ያደርጋሉ። በቸርች ውስጥ መጋረጃ ቢገዙ ራሳቸው ነው የሚገዙት፣ አበባ ቢገዙ እውነት አሁን ዲኮር ያደርጋሉ። ያንን ነገር በቃ እንደ እንትናቸው ነው እንትን የሚያደርጉት። እና አንድ ለምሳሌ አንድ ሰው ገንዘብ ባይኖረው የአንዱን ልብስ ሸፍነው አቅም የሌለውን ሰው ዋጣው። አዎ እና ለቸርቹ ውበት ናቸው፣ ትልቅ ውበት ናቸው። እና እነሱማ ከሌሉ አገልግሎት እንዴት ይሆናል? ደሞ ሌላ አንድ ቅድም እንደተናገርከው በእነዚህ አይነት ነገሮች ሰው ማለፉ ለትልቅ መሪነት፣ አሁን ትልቅ መሪነት በእነዚህ ውስጥ ማለፍ ነው። በእነዚህ ውስጥ ስታልፍ አሁን ለምሳሌ እኔ
በጣም መናገርም አልችል ዝም ብዬ አንድ ባል ሚስት ምናምን አንድ ሱቅ ያለኝ ዝም ብዬ አይነት ሰው ነበርኩኝ። አሁን ግን በብዙ ሰዎች መካከል ማውራት ይችላል፣ ብዙ ሰዎችን መምከር ይችላል። ትግስትን የተለማመድኩት በቲሞች ውስጥ ነው። ትግስትን ሰውን መሸከም መቻል ማለት ነው። አሁን ለምሳሌ ፊታቸው እንዲያረጉብኝ እንዲ ምናምን የምልበትን ዘመን ቀስ እያልኩ እየተውኩ ለካኔ መሸከም መቻል አለብኝ እኔ እንደዚህ እያልኩ ታሪክ መማሪ ለምንድን ነው እያልኩኝ ይሄንን እድገት ያረኩት ፓስተር ሆኜ የፓስተር ትምህርት ተምሬ አይደለም። በቲም ውስጥ በማልፍበት ጊዜ እንደናት እንደህት ሆኜ ሰዎችን መሸከም የሌለውን ነገር እየተሸፋፈነ ማድረግ የለመድኩትና ትልቅ አቅም እንዲኖረኝ ያደረገው በቲም ውስጥ ነው። ትልቅ ጥቅም አለው ቲም ውስጥ። አሁን አንዳንድ ሰው አያለውኝ ዳር ላይ ቆሞ ፕሮግራም ተካፍሎ ያፖስትን ላጥ ብሎ ይሄዳል፣ ወይም የፓስተርን ትምህርት ተምሮ ግን ያልገባው ነገር እየተጠቀመ አይደለም። በቲሞች ውስጥ ሆኖ በነዛ አይነት ስብስብ ውስጥ ሆኖ የሚጠቀሙት እንትኖች አሉ፣ ስልጠናዎች አሉ፣ አብሮነት አለ። አንዱ ማያቀውን አንዱ ያቃል። በነዛ ውስጥ ሆኖ ምንም ብዙ ነገር ደስ የማይልም ነገር ቢኖር ያ ነገር ሰዎችን ይሰራል። እኔ የተሰራውበት ቲሞች የተሰራውበት ስፍራ ነው ብዬ ነው እንትን ማደርገው። ይሄ ራሱ አሁን የምነግረ ነገር ከቤተ ክርስቲያን ከጀመር ነው። ይሄ ራሱ ትልቅ ተጽዕኖ ነው ፈጥሯል። አሁን እኔ ማለት እኮ አንድ ሴት ልሁን እንጂ በውስጤ በጣም ብዙ ሰው አለ፣ ፋሚሊ አለ። እኔ ፋሚሊ ላይ እኔ ላይ የፈጠረው ተጽዕኖ ቤተሰቦቼ ላይ ልጆቼ ላይ ተጽዕኖ ፈጥሯል፣ የአመለካከት ማለት ነው። ሌላው ደግሞ በምድሪቷ ላይ ተጽዕኖ ፈጥሯል። እኔ በጣም ነው የሚገርመኝ። እንደውም ትላንትና በጣም አንዳንድ ነገሮችን እያሰብኩ ነበረ። አሁን በኢትዮጵያ ላይ ያለ ሰላምና መረጋጋትን ሳስበው በጣም በፍርሃት የነበርነውን ሰዎች እውነቴ ነው ብዙ ቤተክርስቲያኖችም ሊጸልዩ ይችላሉ እኔ አላቅም፣ ግን የጸለይናቸው ጸሎቶች ሁሉ ተመልሰው ነገሮች በመልካም እያየናቸው አሉ። ይሄ ራሱ ትልቅ ተጽዕኖ ነው አይደል እንዴ? ሌላው ደግሞ በትውልዱ ላይ ብዙ ተጽዕኖ። አሁን ወንጌልን ስትመለከት በጣም ነው የሚገርመው። የወንጌል አገልግሎት በእኛ በራእይል ማለት ነው በጣም ነው የሚሰራው። አይመስልም ግን አይታይም፣ ግን ትልቅ ነገር እየተሰራ አለ በወንጌል ማለት ነው ልጆቹ ላይ። አሁን ለምሳሌ በዚህ በዲፓርትመንቱ እንኳን በዚህ በወንጌል ዲፓርትመንት እንኳን ብትመለከት ያለምንም ሰፖርት ሰው ወይም ቸርች ብዙም ሳያደርጋቸው ሰፖርት እራሳቸው እንዴት አድርገው በየከተማው ወንጌልን አንዱ ትልቁ እኮ የእግዚአብሔርን መንግስት እኮ አንዱ ትልቁ ወንጌል እኮ ነው አይደል? እንደ እግዚአብሔር ልብ ያንን ነገር እንዴት አድርገው ተጽዕኖ እኮ ነው የሚፈጥሩት ያሉት። እንደውም በአንድ ስፍራ ላይ ከሆኑ ቤተክርስቲያን ጋር ድሉ ገጥሞኝ ማለት ነው ወንጌል እንድትወጡ ከእኛ ጋር በህብረት ሆናችሁ ሲባል በአካባቢ ያለ ቤተክርስቲያን ናት በቃ አንድ የአንድ አባት ልጆች ነን አንድ መንግስት ነው ብዬ በዛ ፕሮግራም ላይ በወንጌላቸው ላይ ተካፈልኩኝ። የእውነት ነው የምነግርህ። በጣም ተደነቁ። ገርማችሁ ከየት ነው የመጣሽው ምናምን ብለውኝ ማለት ነው ያለኝ ቦልድነስ በሰዎች በብዙ ሰዎች ፊት መናገር መቻል እሱ ኩር ትልቅ እንደዛ ስል ፓስተሩ እኔ ተልኮ ነው ስለው እንዴ የሐዋርያ ልጆችማ በጣም እኮ በየቦታው እንደዚህ አይነት የወንጌል እንትን አላቸው ምናምን እኔ ያለውና በትውልዱ ላይ እና በምድሪቱ ላይ ማ በጣም ተጽዕኖ እየተገለጠ ነው እያየ ነው አለን እና በጣም ተጽዕኖ ፈጥሯል። በጣም በጣም ልዩነት አይገልጸውም። እችኛዋ እና ያችኛዋ ስቴር ማለት ነው። መጀመሪያ ያ ፓስተር ያሁኑ ፓስተር ተስፋዬ ሲያገኘኝ የነበርኩት አስቴር ማለት በስጋት የምኖር በቃ በስጋት ለምን እንደሆነ አላውቅም። በስጋት የምኖር ክርስቲያን ነኝ እኮ ግን በስጋት የምኖር ነበርኩኝ። ወጥቼ ልጆቼ በሰላም ማገኛቸው አይመስለኝም። እኔ ወጥቼ የምመለስ አይመስለኝም። ባለቤቴ የሆኑ ጥበቃለኝ ስጋት። እንደገና ደግሞ ፈሪ ነኝ። እንደገና ደግሞ ራሱን ወዳድ ነበርኩኝ። አጥር ነበረኝ ከልጆቼ ከባሌ ከምናምን ውጪ ምንም ለሰው ግድ ማይለኝ ከጥቅም አንጻር በቃ እኔ ሀብታም ለመሆን የሆነ ነገር ምናምን እንደዚህ አይነት ሰው ነበርኩኝ።
በጣም ፒክቸሪ በጣም ደስ ለራሴ እንኳን ማልወደው ፒክቸር ነበረኝ እና እግዚአብሔር ተመሰገነ ይሁን ወደዚህ ራይ ስመጣ የእውነት ነው የምናገረው ስመጣ ሌላ ሰው ነው የሆንኩት ቅድም እንደነገርኩ ማለት ነው ተጽኖ ፈጣሪነቴ ቤተሰቤ ላይ ጭምር ወንድሞቼ ላይ ጭምር በጣም ብዙ ሰዎች ላይ ጭምር ነው ወጥቶ አካባቢ ላይ ጭምር አካባቢ ላይ አይደለም ምድሪቷ ላይ ጭምር አንድ ነገር እንደውም ቅርብ ጊዜ ትዝ ይለኛል ግድ ነው የሚለኝ በቃ ስለ ትውልድ ግድ ይለኛል ስለ ወጣቶች ግድ ይለኛል እንዲህ አልነበርኩም ይሄ ራሱ ትልቅ በጣም እንትን ነው ለውጥ ነውና አንድ ጊዜ መንገድ ላይ የሄድኩኝ ዩኒፎርም የለበሱ ልጆች ናቸው ማየው እና በ17 በ18 አመት የሆኑ የቤት ልጆች ነገሮች ናቸውና ዝም ብዬ አያለው ለምን ደውን አላቀማ ያለውና የሆነ ደረጃ ይወጣሉ የሆነ ፎቅ ደረጃ ይወጣሉ በትምህርት ሰዓት ነው ጠየቁኝ ወዴት ነው እነዚህ ልጆች በትምህርት ሰዓት ነው የት ነው አልኩኝ እኔ ሰዎቹን ስጠይቅ ከዛ እዚኮ ጌም ዞን አለ ትልቅ ጌም ዞን አለ አሉኝ ፎቁ ላይ ነው አሉኝ የእውነቴ ነው ወይ ጉድ አይገርም እነዚህ ልጆች ምን አንብ ያደለም የተመለስኩት ወደዛ ጌም ስራ አለ ተመልሼ ወደዛ ሄድኩኝ በጣም ትልቅ ነው አው ሚገርም የትምህርት ቤት ዩኒፎርም የለበሱ ግማሹ በፑል ግማሹ የሆነ ነገር በሆነ ነገር እንዳለ ተይዟል በትምህርት ሰዓት አው እንደገባሁኝ ምን አልኩኝ አቁም አልኩኝ ደነገጡ ሁሉም ሰው ወደኔ ያየ ማለት ነው ይገርመኛል ለራሴ አቁም አልኩኝ እዚህ ጋር የምትጫወቱ ተቀላላል አልኳቸው እቺ ቤት አሁን ፖሊስ ጠርቻለሁኝ እናንተም ትጠየቃላችሁ ፋሚሊ መጡ እንዲሁም ደግሞ ይሄን ቤት አዘጋለሁ በዚህ ሰዓት እንደዚህ በመስራቱ እንዴት አርገው ሮጠው ቦርሳቸውን ይዘው እንዳመለጡ ልጆቹ ማለት ነው የሚያሰሩት ለምነው ሌላ ቀንኛ እናስገባም እንደዚህ ምናምን ምናምን ብለውኝ አሁን ይሄ ምንድነው ያ አያገባኝም አይነት ስሜት የለምኔ ውስጥ ምክንያቱም ተልኮ ለትውልድ ነው ከተባለ ትውልድን ስለ ትውልድ ይመለከተኛል ስለወለድኩት አይደለም ወይ ምን ቸርች ስላለ ሰው አይደለም ስለማንም ትውልድ ተልኮ ለትውልድ ስም ብቻ አይደለም ይሄ ነው እኔ ውስጥ ተጽኖ የተፈጠረውና ያቺኛው አስቴር አይደለሁም እኔ ኮምፕሊትሊ አሁን በብዙ ሰዎች ፊት መናገር የምችል ነኝ መምከር የምችል ነኝ የእውነት ደግሞ ማፍቀር የምችል ሰው ሆንኩኝ ስጋት የሚባል ፍርሃት የሚባል ነገር እንዴ ከዛ በኋላ እኮ ያቺን ከዘጋ በኋላ እኮ ሌላ ሰው ነው እኮ ሆንኩት የእምነት ሰው ነው ሆንኩት ያለ ምንም ገንዘብ እንደዚህ አደርጋለሁ እውነቴ ነው እዛ ቤተክርስቲያን ላይ ቤተ ለማረሳ አንድ አገልጋይ መጣ ቁልፍ ይታየኛል እንግዲህ ብዙም እንደዚህ ማልነባል ነበር ቁልፍ ይታየኛል ነው ሳሜን ብዬ ተቀበልኩኝ ሰውየው በቃ እንደዚህ መኪና ይሮሻላለኝ ለኔ ማለት ነው እኔ በዛን ሰዓት ምንም ነገር የለኝም እቺን ሱቅ ማንቀሳቀስ ሰው ነኝ በቃ ብሎኛል አይደል የእምነቴ ሄጄ መኪና ማለማመጃ ሄጄ ተምሬ ምን ብዬ በቃ ንግድ ውስጥ የሆኑ ነገር ውስጥ ውጪ ሄጄ መነገድ ምናምን በቃ ሌላ ሰው ሆንኩኝ ያቺኛው ሲርቆ ያቺን ነገር ታንቀሳቀሳለች ልጆቿን ታበላለች ከልጆቿና ከመናምን ውጪ ከባሏ ጉዳይ የለም ፈሪናት በስጋት ምትኖር ነው እግዚአብሔር ማን መሆኑን አጣቀም እሷ ማን ማንነቷን አጣቀም እንደዛ አይነት ሴት አሁን ግን የእውነቴ ነው በጣም እኔ እንግዲህ ተናገሪ ካልከኝ በጣም ደፋር ነኝ በጣም ብዙ ነገር ገና ብዙ ማህበረሰብ ውስጥ ያለ ተጽኖ መፍጠር ፈልጋለሁ ትምርት ቤቶች ትምርት ቤት አናግራለሁ አንድ ትምርት ቤት ውስጥ የሆነ ከትምርት ቤት ከተጀመረ በኋላ አንድ አንድ ስልጣናዎችን ለምን አልናገርም ሁላ ብያለሁና ሌላ ሰው ነኝ እኔ አሁን በዚህ ሰዓትና ያ ነው ልዩነቴ እኔ ድለኛ ናቸው ነው የምለው ምክንያቱም ባለቀ ነገርና ነገሮች በተደመደሙ የሚመጣ ሰው በቃ በጣም ድለኛ ነው በእውነት ውሳኔ ደግሞ የመጀመሪያ አንድ ትልቅ ነገር መናገረው ውስጥም ላሉት ደጅም ላለ ሰው ነው መናገር ይሄንን ውሳኔ በጣም ወሳኝ ነገር ነው ውሳኔ ራሱ አስራ ምናምን አመት ተምሬ ተልኳለሁ ብለ እነዚህ አይነት ነገሮች ውስጥ ካልገባ በጣም ተሞኝታል በመጀመሪያ ደረጃ አገልግሎት ውስጥ ነው ማለት ነው እንደገና ደጅ ደግሞ ያሉት ማለት ነው ብዙ ሰዎች የሚካፈሉአሉ ነው ያው ማቃቸው ማለት ነው ይመጣሉ ይዳሉ ትምርቱ ደስ ይላቸዋል ይመጣሉ ይዳሉ ከሚሰሙትም አንድ አንድ ነገሮች እንዲሰማለን ይላሉ ምን ይላሉ ምናም ግን እኛ የኖርንበትን እኛ ደግሞ እዚች ነው አሁን እንግዲህ ወደ 9 አመት ሊሆነው ነው እንግዲህ መግባት አመት ከሆነ ማለት ነው በዛ ነገር ውስጥ ሳለፍ የሚያፍገመግሙ ነገሮች የሉ ማለት አይደለም ግን
ትክክለኛ ራእይ ስለሆነ እኔን ስለቀየረኝ ምስክር ስለሆንኩኝ እኔ ምንም ከዛ ስፍራ ላይ ሊነቀንቀኝ አይችልም። የሚደንቀው እንደውም ከርሱ እንዳልወጣና አንድ ስፍራ ላይ ሰው ሀገር ሄደን የተጣሉ ልጆች አሉ ሊመክሩኝ ማለት ነው የተሳሳተ ስፍራ ነው ያለሽው ምናምን እና አሁን እኔ የተሳሳተ ነው ስፍራ ነው ያለሽው ቢለኝ አንድ ሰው በህይወቴ ላይ ስለሆነ እንትን ለውጦቹ ህይወቴ ላይ ስለሆኑ ሌላ ሰው ስላደረገኝ ነገሩ ሳኩኝ በቃና ተጣሉኝ ሁላ ለምን እየመከረንሽ ለምን እንደዚህ እንትን ታያለሽ እየጠፋሽ ነው ያለሽው አሉኝ እንዴ እኔ ጭራሽ እንኳን ልጠፋ እንደገና ከጠፋውበት እንደገና ደግሞ ህይወት ነው ያገኘሁት እና በትክክል በእኔ ሰው ነግሮኝ ወይ እንዲ ብሎኝ አይደለም በርግጥ የመጀመሪያ ጊዜ ሰው ነግሮኝ ወደዛ ራይ መጥቻለሁ ግን በብዙ ማረጋጋጫ እግዚአብሔር ትክክለኛ ራእይ እንደሆነ በህይወቴ የነገረኝና የማቀውም ነው የተቀየርኩበትም ነው በህይወቴ ማለት ነው እና መወሰን መቻል አለባችሁ እውነቴን ነው አሁን ደግሞ የሚገርመው መንገዱ አሁን እንዳልከው የወርቅ ወደ ወርቅ መንገዳችን እየሄደ አሁን ሁሉ ነገር በተስተካከለ ፋይናንስ ተስተካክሎ ነገሮች ተስተካክሎ ምናምን ስትገባ ኖርማል እኮ ነው ብዙ የሚሰሩ ስራዎች ይሄ ቤዙ የፎቃው መሰረት ከተሰራ በኋላ ብሎኬት መደርደር ኖርማል ነው በቀላል ነው የምትሰራው ያ ነው ቤዙ ነው ዋና በተሰራ እንትን እኔ አበረታታቸዋለሁ ቢመጡ ተጠቃሚ ነው የሚሆኑት የእውነት ምስክር ነው በእግዚአብሔር ፊት ነው የምናገረው የኔ ህይወት ትልቅ ምስክር ነው ወስነው ቢመጡ እንደገና ውስጥም ያሉ ደግሞ ለማገልገል ወስነው ቢያገለግሉ እውነቴ ነው ወደ መሪነት ነው የሚያመጣው እኔ ነገ አሁን እኮ ቀጣይ እኮ ብዙ ነገሮች እንትን ቢል በቃ ትልቅ መሪ ነው የምሆነው እውነት በድፍረት ነው የምናገረው ምክንያቱም ለማስተዳደር የምችልበትን አቅም ምን አድርጌያለሁ ገንብቻለሁ በትምህርት ባለፍኩባቸው እንትኖች አገልግሎቶችና እኔ ይምጡ ነው ማለት የእውነቴ ነው ወስነው ይምጡ አሁን ይሄ የቤተ ክርስቲያን የእንትን ቸርች የእንትን ቸርች ጉዳይ አይደለም ይሄ እግዚአብሔር ራእይ ነው ትልቅ አቅም ያለው ራእይ ነው እውነቴ ነው ተጽኖ የፈጠረ ነው እና በውጭም እንደገና ደግሞ በአገር ውስጥም ሰው የሚብዛ ይነስም ድምጻችን አለ ይሄ እኮ ትልቅ ተጽኖ መፍጠር ነው በየአገሩ ተልኩ ለትውልድ ድምጹ አለ ስለዚህ መተው ወደዚህ ራእይ መተው ቢጠቀሙ ነው ደስ ይለኛል መጀመሪያ ተጠቃሚ የሚሆኑት ራእዩምና ከቸርቹም በላይ እነሱ ናቸው ሰዎቹ ናቸው እና እኔ ወደዚህ ራእይ ቢመጡ ደስ ይለኛል ብዙ ሰዎች ወስነው ቢመጡ ደስ ይለኛል ይሄንን ሁሉ ባለ ራእይ ማፍራት የብዙዎች አባት መሆን ራሱ አንድ ትልቅ እንትን ነው እና በጣም ነው የሚደንቀኝ በጣም ነው ማከብረው በጣም ነው ደግሞ የሚያስገርመኝ ምክንያቱም ወደታች ያለውኝ ከላይ ሆኜ ወደታች ያለውኝ እኔ ለምሳሌ አንተን ቦስድ ፓስተሮቹን ቦስድ እውነቴን ነው እንደው ጊዜው ቢሰጠኝ ብናገር በኔ ህይወት ላይ በጣም ብዙ ነገሮች ስላፖስት ነው ተናገር ያልከኝ ግን ከስር ደግሞ በሱ እንትን ውስጥ ያሉ በታች ያሉ ሰዎች እንትን ይገርመኛል ተያይዞ ስለሚሄድ ማለት ነው ለምሳሌ እኔ ፓስተር ጆሲ እኔ ህይወት ላይ ትልቅ ተጽኖ አለው ስል እሱ ደግሞ ከላይ የመጣበት ነገር አለ ብዙዎችን ያፈራባት ነው ለማለት ፈልጌ ነው በጣም ብዙ ፓስተሮች ሲያወሩ ሲናገሩ ሲያስተምሩ እውነቴን ነው እስከማለቅስ ድረስ የተማርኩት ትምህርት አለ የእውነት እግዚአብሔር እንደዚህ ነው እንዴ እስከምል ድረስ የእውነት ምንም እስከማትለኝ ድረስ አንዳንድ ጊዜ እውቀቱና ጥበባቸው ልክ እንዳባታቸው እንደ አፖስትሉ አይነት ያላቸው እንትኖች አለ ኮሚትድ የሆኑ በጣም የሚገርሙ መሪዎች ማለት ነው በእነሱ ነው ተሰርተን እኮ እንትን ያለው የእሱ እንትን ናቸው እና እኔ በጣም ይገርመኛል ብዙዎችን ያፈራ ነው በጣም የሚገርም ጥበብ ያለው እግዚአብሔር ሰው ነው ደግሞ ከልቤ ነው እውነቴን ነው የምናገረው በብዙ ማረጋገጫ እኔ ሰው ሳይሆን እግዚአብሔር አረጋግጦልኛል ትክክለኛ ባለራእይ የእግዚአብሔር ሰው ነው በጣም ነው ማከብረው እንዲህ ነው ብዬ ማለት አልችልም ብዙዎችን ያፈራ እንግዲህ አስበው አንድ እኔ ታች ያለውኝ አገልጋይ እንደዚህ ካልኩኝ እንግዲህ ስንቶችን እንትን አድርጓልና በጣም የሚገርም የእግዚአብሔር ሰው ነው በጣም አከብረዋለሁ በጣም ነው የምወደው እዚህ አሁን እስከደረስኩበት ድረስ ላለኝ የህይወት እንትን ትልቅ ተጽዕኖ የፈጠረብኝ የእግዚአብሔር ሰው ነው በጣም በጣም በጣም
በጣም ነው ማከብረው።